ሰላም እንዴት ናችሁ? ውድ የተከበራችሁ የቻናሌ ተከታታዮች ሁሉ ሰላም፣ ሁሉ መልካም። እኔ ያለው እግዚአብሔር ይመስገን ነው። ዛሬ የምናየው በኦንላይን እንዴት አድርገን ብር መስራት እንደምችል ነው ማሳያችሁ። ይህም ቪዲዮ እስከ መጨረሻው ድረስ ካያችሁ ውጤታማ ትሆናላችሁ ማለት ነው። በወር እስከ 1000 እስከ 1000 በላይ ድረስ ብር ማግኘት የምችልበትን ወይ ነው ማሳያችሁ ማለት ነው። 1000 ያልኩት 1000 ዶላር ማለት ነው። ከ1000 እና ከ1000 ዶላር በላይ የምታገኙበትን መንገድ ነው። እንግዲህ ላይፍ ፕሩፍ ነው ማሳያችሁ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ የቻናል ስም ባሳብቲም ነው፣ የኔ ስም ደግሞ ባስሌ ነው ማለት ነው። በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ደግሞ ዩቱብ ሰብስክራይብ እና ዋች ታይማችሁ የምታሳድጉበት እንዲሁም የአኒሜሽን ፊልም አሰራሮችን ሰርቻለሁ ማለት ነው። ይህንን ለማየት ከፈለጋችሁ ፕሌሊስት የሚላለ ፕሌሊስት የሚለሆን አንድ ትነካላችሁ። ከዛም በኋላ ያሉትን ቪዲዮዎች ማየት ትችላላችሁ ማለት ነው። እንዲሁም ሰብስክራይብ ማድረጋችሁን አትርሱ። ከጎን ያለችውን የደላ ምልክት እንዲነካችሁ ኦል ብታደረጉ በአንድ ቀንና በሁለት ቀን ልዩነት የሚሰራቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ማለት ነው እዚህ ጋር ከዚህ በፊት የሰራሁት ቪዲዮ ነበረ ማለት ነው። ከአራት ወር በፊት የሰራሁት ቪዲዮ ነበረ። ይህም በጣም ተራ እና የወረደ ቪዲዮ ዩቱብ ላይ በመልቀቅ በዩቱብ እንዴት በጣም ብዙ ብር ማግኘት የሚችልበትን ወይ ነው ያሳዩት ማለት ነው። ይህንንም በቀጣይ ቪዲዮ እሰራላችኋለሁ ብዬ ነበር። ያው ዛሬ ይህንን ቪዲዮ የማሳያችሁ ይሆናል ማለት ነው። እንዴት አድርገን መስራት እንደምችል ማለት ነው። 4000 ዋች አወር እና 1000 ሰብስክራይብ በአጭር ጊዜ ውስጥ መሙላት የምንችልበትን ነው። በፕሌሊስት በማጫወት ወይም ደግሞ ከእርስ በርስ ሰብስክራይብ በመደራረግ ሳይሆን በራሳችን መንገድ 4000 ሰዓቱን እና 1000 ሰብስክራይቡን ማግኘት የምንችልበትን ወይ ነው ማሳያችሁ። ይህም በአንድ ሳምንት ኦር ደግሞ በአንዱ ወር ውስጥም ሊሆን ይችላል ማለት ነው። ኮምፕሊትሊ የምናሟላበትን ወይ ነው ማሳያችሁ ማለት ነው። ያው እንግዲህ ዩቱብ ላይ ለመስራት ከፈለጋችሁ በዩቱብ ብር ለመስራት 4000 ሰዓት እና 1000 ሰብስክራይብ የግድ ያስፈልጋል ማለት ነው። ይህንን እንዴት መሙላት እንደምችል ሙሉ ስቴፑን አሳያችኋለሁ ማለት ነው። ያው ይህንን ለማግኘት ምን እናደርጋለን? ዩቱብ ላይ ሰዎች ሀገራችን ላይ አልተለመደም ይሄ ነገር። ነገር ግን ይህንን ዘዴ ነው ማሳያችሁ። ምንድን ነው በሀገራችን ላይ ያልተለመደው? ዝናብ። አሁን ለምሳሌ ዝናብ፣ የዝናብ ድምፆችን ወይም ደግሞ ሪላክስ ሊያደርጉ የሚችሉ ሙዚቃዎችን፣ የፒያኖ ድምፆች፣ ሲኒማቲክ የሆኑ ድምፆችን ነገር በመስማት በጣም ብዙ ብር ማግኘት በማሰማት ብዙ ብር ማስገኘት እንችላለን ማለት ነው። አሁን ለምሳሌ በውጭ ሀገሩ ማለት ነው። እኛ ሀገር እንደዚህ ብዙም አልተለመደም። ሰዎች ቀጥታ ሙዚቃዎችን ለመስማት አጫጭር ሙዚቃዎችን ነው የሚሰሙት፣ ረጃጅም የሆኑ ሙዚቃዎችን አይሰሙም ማለት ነው። ነገር ግን በውጭ ሀገር ማለት ነው። አሁን ለምሳሌ ሰርች ላይ ልግባና ሬን ብዬ ብጽፍ ማለት ነው። እንደምታዩት አይታችሁታል፣ እዚህ ጋር ሬን ብለው የሶስት ሰዓት ነው የሚለው የሶስት ሰዓት የዝናብ ድምፅ ነው ማለት ነው። የዝናብ ድምፅ ብቻ በማሰማት አይታችኋል፣ እዚህ ጋር 89 ሚሊዮን ቪው አለ ማለት ነው። እንደገና ደግሞ ወደ ታች አሁንም ዝቅ ብላችሁ ማየት ትችላላችሁ። ያው እዚህ ጋር እንደምታዩት ከስምንት ወር በፊት ነው 5 ሚሊዮን ቪው አለው ማለት ነው። እንዲሁም ደግሞ በጣም ብዙ ብዙዎች አሉ የስምንት ሰዓት የዝናብ ድምፅ ብቻ በማሰማት 14 ሚሊዮን ቪው በዘጠኝ ወር ውስጥ ታይቷል ማለት ነው። ይህ እንግዲህ ማለት ሰብስክራይበራችሁ ያድግላቸዋል በዚህ ከነዚህ ሚሊዮን ውስጥ ቢያንስ አንድ ሰብስክራይብ መቼ ሳታጡ ማለት ነው። ያው እንደምታዩት እዚህ ጋር 100000 ሰብስክራይብ አለው የሰውዬ ወይ ደግሞ አይዶን ነው እንደለቀቀው ብቻ 100000 ሰብስክራይብ አለው ማለት ነው። የስምንት ሰዓት ቪዲዮ ነው ማለት ነው። ይሄ እንደምታዩት የስምንት ሰዓት ቪዲዮ ነው። 4000 ሰዓታችንም በዛው ኮምፕሊትሊ ማሟላት ትችላላችሁ ማለት ነው። ይህንንም እንዴት ነው ማድረግ የሚቻለው ካላችሁ በጣም ቀላልና ኢዚ ነው። እሱን አንድ በአንድ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። እሺ ተመልካቾች እንግዲህ እንደነገርኳችሁ የዝናብ ድምፆችን ወይም ደግሞ የፒያኖ ድምፆችን ይችላሉ፣ የተለያዩ የሲኒማቲክ የሆኑ ድምፆችን በመልቀቅ ማለት ነው፣ ረጃጅም ሰዓቶችን በመልቀቅ እንደዚህ ብር ማግኘት ትችላላችሁ ማለት ነው። እንግዲህ ለምሳሌ ያክል አሁን ለምሳሌ ይሄኛው ዘ ሬክሴድ ጌ የሚባለውን ይህን ሰውዬ አሁን ለምሳሌ በወር ምን ያህል ያገኛል የሚለውን ለማየት ይህን ሰውዬ አንድ ክሊክ እናደርገዋለን። እንግዲህ እንደምታዩት ቅድም እንዳሳያችሁ 89 ሚሊዮን ማለት ነው ቪው ያለው ማለት ነው። ለምሳሌ ይህ ሰውዬ እንደምታዩት ከግማሽ ሚሊዮን ሰብስክራይብ አልፏል ማለት ነው። እስቲ በወር ምን ያህል ያገኛል የሚለውን የዚህን ስሙ ኮፒ እናደርገዋለን። ከዛም በኋላ ሰርች ቦታ ላይ እንግዲህ እንደምታዩት ሶሻል ፕሌት ነው፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ዩቱበሮች በወር ምን ያህል ያገኛሉ የሚለውን ሰዎች እዚህ ጋር አናላይዝ አድርጉ የሚያውቁበት መንገድ ነው ማለት ነው። አሁን የዚህን ሰውዬ ራይት ክሊክ አደርጋለሁ፣ ፔስት፣ ሰርች እናደርጋለን። በወር ምን ያህል እንደሚያገኝ የዚህን ሰውዬ ብሩን እናያለን ማለት ነው። እሺ ያው ፎቶ አምጥቶልናል። ይህንን አንድ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ የዚህን ሰውዬ ፕሮፋይል አምጥቶልናል ማለት ነው። እንግዲህ እስቲ በወር ምን እንደሚያገኝ እንግዲህ እናያለን። ያው እዚህ ጋር እንደምታዩት ከ2800 እስከ 45000 ድረስ በወር ያገኛል ማለት ነው። አይታችሁ ከ2800 ዶላር እስከ 45000 ዶላር ያገኛል ማለት ነው። በአማካይ እኛ ዝም ብለን 30000 ያገኛል እንበል፣ 30000 ዶላር ያገኛል ብንል አሁን ለምሳሌ በኢትዮጵያ ስንት ነው? 1 ዶላር 88 ብር ከ06 ሳንቲም ነው ማለት ነው። አሁን ለምሳሌ ይህ ስንት ነው ያገኘው ማለት ነው? 45000 ዶላር አግኝቷል ማለት ነው። 45000 ሚሊዮን 45000
እንደምታዩት 45000 ዶላር ሰንተ ማለት ነው። ኦ ማይ ጋድ 171 በጣም ብዙ ብር አለው ማለት ነው። አይታችሁ ይሄን ለማውራት ራሱ ያስጠላል። ስለሆነ እንደዛ አይነት ብር ያገኛል ማለት ነው። ሶ ይሄንን እኛም እንዴት አድርገን ነው መልቀቅ የምንችለው የሚለው ምን ይሆናል ማለት ነው። ኬት ኬት ነው የሚያገኛቸው እነዚህ ዝናቦች፣ ዝናቡን ወይ ፒያኖ ድምጾችን ኬት ኬት አምጥቶ ቢያመጣ ነው በቻናሉ ላይ ሊለቅ የቻለው እና ደግሞ እኛስ እንዴት ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። እንግዲህ ይህንን ለማድረግ በመጀመሪያ ቻናላችን አዲስ ቻናል መክፈት አለብን፣ ወይ ደግሞ ይህንን ቻናል አሁን የምትጠቀሙበት ዩቱበር ካላችሁ ማለት ነው ቻናላችሁን ወደ ምን ትቀይሩታላችሁ ማለት ነው። የአማርኛ ወርዶች ካሉ ወደ እንግሊዝኛ ትቀይሯቸዋላችሁ። እነዚህ ኪወርዶቹ ምናምን ነገር እንዳለ ወደ እንግሊዝኛ ትቀይሯቸዋላችሁ ማለት ነው። ሀገራችሁንም እዛው ዩናይትድ ስቴትስ ላይ ወይ ደግሞ ከአፍሪካን ውጭ የሆነ ብታደረጉት የተመረጠ ነው ማለት ነው። እንዲሁም ደግሞ ላንጉቹንም ቀይራችሁት ወደ እንግሊዝኛ ዩናይትድ ስቴትስ እንግሊሽ ላንጉች ብታደረጉት ከዛም በኋላ ያዩታል ማለት ነው። ምክንያቱም ኢትዮጵያ ላይ እንደዚህ አይነት ዝናቦችን ሰርች እያደረጉ ሪላክስ የሚያደረጉ ሰው ስላሌለ ማለት ነው። ሶ በውጭ ሀገር እናደረገዋለን ማለት ነው። መጀመሪያ ምን እናደረጋለን? ኪወርዱን እንቀይራለን። ሁለተኛ የምናደረገው ደግሞ እነዚህ ዝናቦቹ ኬት ነው የምናገኘው ካላችሁ በጣም ቀላል ነው። አንደኛው ዌብሳይት ምን ይባላል ማለት ነው? ፒክሳቢ ይባላል። ፒክሳቢ እዚህ ላይ ገብታችሁ የፈለጋችሁትን ቪዲዮዎችን በነፃ ማውረድ ትችላላችሁ። ለምሳሌ ሬን ብዬ ሰርች እናደረጋለን። ሬን ካላችሁ በኋላ እዚህ ጋር ሬን ብላችሁ ለምሳሌ በፎቶ ነው ወይስ በቪዲዮ ይላል። እዚህ ጋር በፎቶ ከፈለጋችሁ በፎቶ በኢሜጅ ማድረግ ትችላላችሁ። እኛ ጋር የምንፈልገው የዝናቡን በፎቶ ስለሆነ ቪዲዮ እንለዋለን። ቪዲዮ ክሊክ እናደረጋለን። ከዛም በኋላ ሰርች እናደረጋለን ማለት ነው። እንደምታዩት በጣም ብዙ አይነት የዝናብ ምልክቶችን ቪዲዮችን አምጥቶልኛል ማለት ነው። ከዚህ ውስጥ የተመቻችሁን ቪዲዮ ገብታችሁ ማየት ትችላላችሁ። ለምሳሌ እኔ አንዱን እመርጣለሁ ማለት ነው። እዚህ ጋር ፊት ለፊት ያለውን ይሄኛውን እዚህ ጋር ያለውን አንዴ ክሊክ እናደርገዋለን። እንግዲህ ይህንን አንዴ ፖዝ ልበለው። ከዛን እዚህ ጋር አሁን ለምሳሌ ይህንን የዚህ ዝናብ ማለት ነው እንዴት ነው መጠቀም የምችለው ኮፒራይት የለው ወይስ አለው የሚለውን ቼክ እናደርጋለን ማለት ነው። ወደ ታች ዝቅ ስንል ማለት ነው እዚህ ጋር እንደምታያችሁ ፍሪ ፎር ኮሜርሻል ዩዝ ይላል ማለት ነው። በማንኛውም ዌብሳይት ላይ መጠቀም ትችላላችሁ ለኮሜርሻል የሆኑ። እንዲህ ደግሞ ኖ አትሪቢሽን ሪኳየርድ ይላል። ምንም አይነት ክሬዲት መስጠት አይጠበቅባችሁም ማለት ነው። ምንም አይነት ክሬዲት ሳትሰጡ በነፃ ይህንን ቪዲዮ ዳውንሎድ አድርጋችሁ በራሳችሁ ቻናል ላይ መጠቀም ትችላላችሁ ማለት ነው። እንግዲህ እንደምታዩ ይሄኛው 10 ሰከንድ ወይ 15 ሰከንድ ሊሆን ይችላል። በጣም ትናንሽ ሰከንድ ናቸው ባይዘዊ። እነዚህም ነው አሁን ለምሳሌ እንዴት አድርገን በጣም የ15 ሰከንዱን እንዴት አንድ ለ10 ሰዓት ወይም ደግሞ ለ3 ሰዓት እንዴት አድርገን መጠቀም እንደምንችል መጨረሻ ላይ የማሳያችሁ ይሆናል ማለት ነው። ሁለተኛው ዌብሳይት ደግሞ ምን ይባላል ማለት ነው? ፒክስል ይባላል ማለት ነው። እዚህ ላይም የፈለጋችሁትን ቪዲዮዎችን ሰርች አድርጋችሁ መጠቀም ትችላላችሁ። አሁንም እዚህ ጋር ሬን ብዬ የጻፍኩኝ ከዛን ሰርች እናደርጋለን። እዚህ ጋር እንደምታዩት በጣም ብዙ አይነት ዝናብ አሉ ባይዘዊ። እነዚህ ፎቶዎች ናቸው ቪዲዮዎች ሳይሆኑ ፎቶዎች ስለሆኑ እዚህ ጋር ቼክ እናደርጋለን። ፎቶና ቪዲዮ ላይ መሆኑን ስለሆነ እኛ የምንፈልገው ቪዲዮ ስለሆነ ቪዲዮ ላይ እናደርገዋለን። ቪዲዮ ላይ መሆኑ ቼክ ካደረግን በኋላ ወደ ታች ዝቅንና በጣም ብዙ አይነት ቪዲዮዎች አሉ አይታችኋል። የዝናብ ምልክቶች ናቸው ማለት ነው። እዚህ ጋር ያሉትን በጣም ብዙ አይነት ቪዲዮዎች አሉ። ለምሳሌ አንዱን መውሰድ ከፈለግን ከነዚህ ውስጥ አሁን ለምሳሌ ይህን ቪዲዮ ዳውንሎድ ላደረጉ ፈለግኩኝ ክሊክ እናደርገዋለን ቀጥታ። ከዛም በኋላ ይህን ክሊክ ካደረግነው በኋላ ይህንን ፖዝ እንለዋለን አንድ ጊዜ። ከዛም በኋላ ወደ ታች ዝቅንና እዚህ ጋር ሼር እና ኢንፎ የሚላለ ኢንፎ የምትለዋን አንዴ ክሊክ እናደርጋለን። ይህ ማለት ኢንፎ የሚለውን ክሊክ የምናደርገው እንዴት መጠቀም እንደምንችል ነው። ምናልባት ኮፒራይት ይሁን አይኑረው የሚለውን ለማየት ነው። ወደ ታች ዝቅ ካለን በኋላ እዚህ ጋር ፍሪ ቱ ዩዝ ይላል። በነፃ መጠቀም ትችላላችሁ። ይኸው እዚህ ጋር ላይሰንሱን እንደሚያሳያችሁ ፍሪ ቱ ዩዝ ነው። እንደገና ደግሞ ኖ አትሪቢሽን ሪኳየርድ ይላል። ይህ ማለት በነፃ ምንም አይነት ክሬዲት ሳትጠቀሙ ይህንንም መጠቀም ትችላላችሁ ማለት ነው። የእነዚህ ሁለቱ ዌብሳይቶች ምን ላይ አስቀምጥላችኋለሁ? በቴሌግራም አካውንቴ አስቀምጥላችኋለሁ ማለት ነው፣ ወይም ደግሞ በፌስቡክ አስቀምጥላችኋለሁ። ከተመቻችሁ ላይ ገብታችሁ ማውረድ ትችላላችሁ ማለት ነው። ይህንን ደግሞ የምታገኙት ሊንኮቹም ከዚህ ቪዲዮ ስር ዲስክሪፕሽን ላይ ነው ማለት ነው። እንግዲህ እነዚህ ዝናቦቹን ከሁለቱ ዌብሳይቶች የተመቻችሁን ገብታችሁ ካወረዳችሁ በኋላ ደግሞ ሌላው ደግሞ መንገድ አለ ደግሞ ካለ ዌብሳይት ደግሞ ገብታችሁ የምታወርዱበት ይህም ሬን የሚለውን ሰርች ካረጋችሁ በኋላ አንድ ሬን የሚለውን አንድ ሰርች እናደርጋለን። እንግዲህ እንደዚህ ካመጣላችሁ በኋላ እዚህ ጋር ፊልተር የሚላለን ፊልተር የሚለውን ክሊክ አድርጋችሁ ከዛም በኋላ እዚህ ጋር ክሬቲቭ ኮመን የሚላለን ክሬቲቭ ኮመን የሚለውን አንድ ስትነኩት በነፃ የሆኑ የክሬቲቭ ማንኛውም ሰዎች ቀጥታ ዳውንሎድ ማድረግ የሚችሉት ዳውንሎድ ታደረጉትና ሰርች ያደረጋችሁትን መልሳችሁ በራሳችሁ ቻናል ላይ መጠቀም ትችላላችሁ ማለት ነው። ሌላኛው መንገድ ደግሞ ምንድን ነው ማለት ነው? እንደገና ወደ ዩቱብ ቻናላችሁ ትገባላችሁ። እንግዲህ ይህን ነገር ስታደርጉ በጉግል ክሮም ብትገቡ የተመረጠ ነው። በጉግል ክሮም ከገባችሁ በኋላ እዚህ ጋር የስማችሁን ወይ የፎቶችሁን አንድ ክሊክ ታደርጋላችሁ። ያው በጉግል ክሮም ከገባችሁ በኋላ ሶስት ሰረዟን ነክታችሁ ዴስክቶፕ ሞድ ማድረጋችሁን አትርሱ።
ከዛም በኋላ ፎቶአችሁን ከነካችሁ በኋላ ዩቲዩብ ስቱዲዮ ላይ ተጋባላችሁ ዩቲዩብ ስቱዲዮ ሚለውን አንዴ ክሊክ ታረጋላችሁ ማለት ነው። ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ ያው እንደዚህ ያመጣላችኋል ማለት ነው። ከዛም በኋላ ይሄንን አንዴ ወደታች ዝቅ ታረጋላችሁ። ዝቅ ካረጋችሁ በኋላ እዚህ ጋር አውዲዮ ላይብረሪ ሚላለ አውዲዮ ላይብረሪ ሚለውን አንዴ ክሊክ እናረጋለን። አውዲዮ ላይብረሪ ላይ እንዲ ክሊክ አረግን በኋላ በጣም ብዙ ሙዚቃዎች አሉ ማለት ነው። የፈለጋችሁት ሙዚቃዎች የሳውንድ ኢፌክት ለምሳሌ የተለያዩ የውሻዎች ድምጽ፣ የድመት ድምጾች እና ማስገባት ቪዲዮአችሁ ላይ ከፈለጋችሁ ለሌሎች ቪዲዮዎች ከፈለጋችሁ ሳውንድ ኢፌክቶችን ገብታችሁ ከዚህ ማውረድ ትችላላችሁ ማለት ነው። አሁን የማሳያችሁ የዝናብ ድምጽን ራሱ ከዩቲዩብ ላይብረሪ ላይ እንዴት ማግኘት እንደምትችሉ ነው። መጨረሻ ላይ እንዴት አድርጋችሁ አገናኝታችሁ የአስር ሰዓት ቪዲዮን ማውጣት እንዴት እንደምትችሉ አሳያችኋለሁ ማለት ነው። ለአሁኑ ግን እዚህ ጋር የሶስት ሰረዝ ምልክት አለች፣ እሷን አንዴ ክሊክ እናደርጋለን። ከዛን እዚህ ጋር ክሊክ አደረግን በኋላ እዚህ ጋር ሞድ ሚላለ ሞድ ሚለውን አንዴ ክሊክ እናደርጋለን። ከዛ እዚህ ጋር እንደዛ ሞድ ሚለውን ካመጣን በኋላ እዚህ ጋር ካልም ሚላለ ካልም ሚለውን አንዴ ክሊክ አደረግን በኋላ ከስር አፕላይ እንለዋለን። እዚህ ጋር እንደምታዩት ሞዶቹ እንዳለ ካልም ናቸው ማለት ነው። ከዛን ድጋሚ አሁንም ሶስት ሰረዟን አንዴ ክሊክ እናደርጋለን። ጀነር ሚላለ እዚህ ጋር ጀነር ሚለውን አንዴ ክሊክ እናደርጋለን እሱንም ማለት ነው። ከዛም በኋላ እዚህ ጋር አምቢየንት የሚለውን እሱን አንዴ ከነካ ነው በኋላ ደግመን አፕላይ እንለዋለን። እንግዲህ እንደምታዩ ሞድ እና ጀነራል አምቢየንት እዚህ ጋር መጥቷል ማለት ነው። አሁን የፈለግነው እርስ ሰርች ማድረግ እንችላለን። ሬን የሚለውን ሬን ካልን በኋላ ኢንተር እንላለን፣ ወይ ከስልካችሁ ላይ ሰርች የሚለውን ትነካላችሁ ማለት ነው። እዚህ ጋር እንደምታዩት በጣም ብዙ አይነት የዝናብ ድምጾች አሉ ማለት ነው። ከእነዚህ የተመቻችሁን ገብታችሁ ማውረድ ትችላላችሁ። ለምሳሌ ወደታች ዝቅ ልበልና እዚህ ጋር አት ዴፕስ የሚላለ ይህንን ከፍቼ ነው ለምሳሌ ላሰማችሁ ሜቢ ላይሰማችሁ ይችላል። ሪከርድ ላይ የኢንተርናል ሳውንድ ምስላ ሲስተም ስላላስተካከልኩት ማለት ነው። አሁን ለምሳሌ ይህን ቪዲዮ ተመቸኝ ልበል። ይህን ቪዲዮ ዳውንሎድ አደረጓለሁ እሰማውና ከሰማሁት በኋላ ምን አደረጓለሁ ማለት ነው፣ ዳውንሎድ አደረጓለሁ። ልክ ይህንን ቪዲዮ እንደነካችሁት ከስር ሙዚቃውን ያመጣላችኋል። ከዛ ወደ ታች ዝቅ ትሉና እቺ የዳውንሎድ ምልክት አለች፣ ዳውንሎድ ምትሏል አንዴ ክሊክ እናደርጋለን። ከዛ ዳውንሎድ የሚለውን ክሊክ ካደረገ በኋላ እዚህ ጋር ቀጥታ ይወርዳል ማለት ነው። አይታችሁ ትንሽ ደቂቃና 6 ሜጋባይት ምናምን ብትሆነው ከወረደ በኋላ የወረዱት ሙዚቃዎች አንድ ላይ ቀጣጥለ ናቸው። እንደገና ደግሞ እነዚህ ያገኘናቸው የዝናብ ቪዲዮዎችን እነሱንም አንድ ላይ ምን እናደርጋቸዋል ማለት ነው፣ ቀጣጥለን የአስር ሰዓት ቪዲዮዎችን መስራት እንዴት እንደምችል አሳያቸዋለሁ ማለት ነው። እሺ ተመልካቾቼ እንግዲህ እንደምታዩት እዚህ ጋር እንደምታያቸው ፊት ለፊት ያወረድኳቸው ቪዲዮዎች ናቸው ማለት ነው። ያው እነዚህ ቪዲዮዎች ያወረድኳቸው ናቸው ከየዝናብ ድምጾች እና ከዩቲዩብ ስቱዲዮ ላይ ደግሞ ላይብራሪ ላይ ያወረድኳቸው የዝናብ ድምፅና ቪዲዮ ናቸው ማለት ነው። ከፍሪስቶክ ላይ ከፒክሰብ እና ከፒክስል ያወረድኳቸው ቪዲዮዎች አሉ እነዚህ ሁለቱ ማለት ነው። እነዚህ ደግሞ ድምፆች ናቸው ማለት ነው። ሶ ምን እናደርጋለን? እነዚህን አሁን እየቀጣጠለን የአንድ ሰዓት እናደርጋቸዋለን። ምክንያቱም እነዚህ ቪዲዮዎች የ15 ሰከንድ ወይ እንደዚህ በጣም ደቂቃ የማይሞሉ ናቸው ማለት ነው። ሙዚቃዎቹም እንደዛው ናቸው ማለት ነው። ሶ አሁን ለምሳሌ እናንተ በምትጠቀሙት ቪዲዮ ኤዲተር ልትጠቀሙ ትችላላችሁ። ለምሳሌ ካይን ማስተር ሊሆን ይችላል። እኔ የምጠቀመው ወንደርሼ ፊልሞራ ስለሆነ ፊልሞራ የሚለውን አንዴ ክሊክ እናደርጋለን። ከዛን እንግዲህ ያው የእኔ ቪዲዮ ኤዲተር እንደዚህ ከፍቼዋለሁ ማለት ነው። ሶ ምን እናደርጋለን ማለት ነው፣ ከዚህ ጋር ድራግ እያደረግን አንዴ ወደኋላ አልመልሰም፣ እነዚህን ሙዚቃዎች አንዴ ሙሉን ክሊክ አደርጋቸዋለሁ። ከዛ ስቤ አመጣቸዋለሁ፣ ከዛ እዚህ ጋር አስገባዋለሁ ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ዳውንሎድ ያደረኳቸውን አስገብቻለሁ ማለት ነው። አሁን የዝናብ ድምፁን የአስር ሰዓት ላደረገው ነው የፈለግኩት ማለት ነው። ሰው ምን እናደርጋለን አንድ ዙም ላድርገው ማለት ነው። ባይ ዘ ዌይ የዚህን ሶፍትዌር ማወቅ ከፈለጋችሁ ማለት ነው በቴሌግራሚ ላይ ላውርድ ላስቀምጥላችሁ እችላለሁ ማለት ነው። ኮሜንት ላይ አስቀምጡልኝ። ፊልሞራን ከፈለጋችሁት ማለት ነው የምጠቀምበትን ሶፍትዌር ቴሌግራም ላይ ላስቀምጥላችሁ እችላለሁ ማለት ነው። ኮሜንት ላይ ብታስቀምጡልኝ ወዲያው በቴሌግራም አስቀምጥላችኋለሁ። ሰው ምን እናደርጋለን አሁን ለምሳሌ ይህን ቪዲዮ እናወርደዋለን፣ ወደ ታች ሳብ እናደርገውና እዚህ ጋር እናስገባዋለን ማለት ነው። እንግዲህ ከዚህ ጋር ወደዚህ ስለሳብ ነው አንድ ቪዲዮ አስቀምጠናል። አሁንም ደግሞ ይህንን ቪዲዮ ድረግ እናደርግና እዚህ ጋር እናመጣዋለን ማለት ነው። ኦኬ እንደምታዩት እንግዲህ ሁለት ቪዲዮዎችን እዚህ ጋር አምጥቻለሁ ማለት ነው። ያው አንደኛው ይሄ ነው። ይህ ማለት ምንድን ነው? ያው እዚህ ጋር እንደምታዩት አንድ ፕሌይ ይለዋለሁ። እንደምታዩት የዝናብ ድምፅ ነው ማለት ነው። ግን ለምን ያህል ሰከንድ ነው ማለት ነው? ከዚህ እስከዚች ማለት እንደምታዩት ለ41 ሰከንድ ነው ማለት ነው። አይታችኋል፣ ለ41 ሰከንድ ነው። ከፈለጋችሁ እናንተ የዳውንሎድ ያደረጋችሁት ቪዲዮ ማለት ነው ድምፁ ካልተመቻችሁ ይህም ታደርጋላችሁ። ሁለ መጀመሪያ ይሄኛውን ትነኩና ራይት ክሊክ ትነካላችሁ። ከዛ አውዲዮ
ዲቴች ሚላን አንዲት ነክታላችሁ ከዛም በኋላ የራይት ክሊክ ነክታችሁ ዲሊት ማድረግ ትችላላችሁ ከዛ እንደዚህ የአውዲዮን ዲሊት ካረጋችሁ በኋላ ደግሞ እንደገና ደግሞ ከዩቲዩብ ስቱዲዮ ያወረዳችሁት ከፈለ ማስገባት ከፈለጋችሁ ኢንን ክሊክ ድራግት አረጉና ከስር ታስገቡለታላችሁ ማለት ነው አሁን ለምሳሌ እዚህ ጋር እንደምታዩት ምን ሆነ ማለት ነው አልፎት አለ እዚህ ጋር እንደምታዩት ቪዲዮን አልፎት ሄዷል ማለት ነው ኢንን ጫፉት ይዙና ድራግ አርጋችሁ ወደዚህ ታመጡታላችሁ ይሄ ማለት እኩል ሆነ ከቪዲዮ ጋር ማለት ነው አሁን እንግዲህ እንደምታዩት ይሄ እዚህ ጋር እንደምታዩት 41 ሰከንድ ነው ነገር ግን እኛ የአንድ ሰዓት ስለፈለግን ለምሳሌ የአንድ ሰዓት ፈልገናል እንበል ሶ ምን እናረጋለን ከኮምፒውተራችን ላይ ምን እናረጋለን ማለት ነው ኮንትሮልን ይዘና ኤ እናረጋለን ኮንትሮልን ይዘን ኮንትሮልን ሳንለቅ ኤን እናነካለን ማለት ነው ይሄ ምን ይሆናልና ማለት ነው ሁለቱ ሁሉንም ማርክ ያረጋዋል ማለት ነው ወይም ደግሞ በማውዛችን ድራግ እናረጋዋል ሙሉን ከታች ወደ ላይ ድራግ ስናረጋው ሙሉ ሴሌክት ሆኗል ማለት ነው ከዛ ራይት ክሊክ ኮፒ እናረጋለን ማለት ነው ከዛ ነጭኛዋን ከላይ ሳብ እናረጋታለን እዚህ ጋር ያለችዋን ወደ ጥግ እናረጋትና ራይት ክሊክ ፔስት ስንለው እዚህ ጋር ያረግነው ነገር ወደዚህ ይመጣል ማለት ነው ይሄንን ሙዚቃ ራይት ክሊክ ኮፒ እናረጋዋለን እዚህ ሁለተኛው ላይ እናካና ኮንትሮልን ይዘን ቪ ወይም ደግሞ ራይት ክሊክ ፔስት እናረጋዋለን አይታችሁታል ገባ ማለት ነው ከዛ እንዲህ ካረግን በኋላ መልሰን ይሄንን ደግሞ ሙሉን ኮፒ እናረጋዋለን ራይት ክሊክ ኮፒ ከዛም በኋላ እዚች ጋር ያለችዋን ድራግ ወደ መጨረሻ ላይ እናረጋለን ራይት ክሊክ ፔስት ስናረጋው እንደገና ይገባል ማለት ነው እንደገና ወደ ኋላ ይሄድን ደግሞ ሙዚቃውን ኮፒ ያደረግነው ሙዚቃው ስለሚቆረጥ እዚህ ጋር ካረግን በኋላ ራይት ክሊክ ፔስት እናረጋለን እንዲህ ያረጋችሁ በጣም ረጅም ታረጋለች እንግዲህ ይሄንን እስካደረኩት ድረስ ማለት ነው ስንደቂቃ ሄዷል ማለት ነው 2 ደቂቃ ሄዷል ማለት ነው እንዲህ ያረጋችሁ እየደጋገማችሁ ረጅም ማረግ ትችላላችሁ ነገር ግን በቪዲዮ ሳውንድ ነው የምፈልገው ከዩቲዩብ ያመጣውተን አልፈልግም ካላችሁ ደግሞ ኤን ሙሉን ድራግት አረጋጉትና ራይት ክሊክ ዲሊት ስትሉት ይጣፋል ማለት ነው በኖርማል በኦሪጅናሉ በዚህ በቀጥታ ባወረዳችሁት ቪዲዮ ሳውንድ መጠቀም ትችላላችሁ እንዲህ ያረጋችሁ ረጅም ሰዓት አርጋችሁ ቪዲዮ ማስረዘም ትችላላችሁ ማለት ነው እንግዲህ ይሄ ምን ይጣቀማችኋል ማለት ነው ዩቲዩባችሁን በዩቲዩብ መታገኙትን ብር ማለት ነው በጣም ሊያነሶ ይችላል ማለት ነው እንግዲህ አስቡት የ10 ሰዓት ወይም ደግሞ ሶ የ3 ሰዓት ብቻ ብትለቁ ማለት ነው 1000 እንኳን ሰው ቢያይላችሁ አስቡት በጣም ብዙ ወሽ ታይም ልታገኙ ትችላላችሁ ማለት ነው ይሄንን ማረግ የምትችሉት ደግሞ ምን ማረግ አለባችሁ ማለት ነው ቻናላችሁን ኪወርዶቹ ምናምን መቀየር አለባችሁ ወደ ኢትዮጵያ አማርኛ ላንጉጆች ምናምን ያስገባችሁት ነገሮች እንዳለ ቀየራችሁ በፈረንጅ በአሜሪካኖቹ ኪወርዱን መቀየር ትችላላችሁ ማለት ነው ወደ እንግሊዘኛ በመቀየር ማለት ነው ሶ ይሄንን ትራፊክ ሶርሳችሁ ራሱ ይጨምራል ማለት ነው ምክንያቱም ከውጭ ሀገር የሚታየው ቪዲዮና ከአፍሪካ ሀገራት የሚታየው ቪዲዮ አንድ አይደለም ምክንያቱም ሞኒታይዝ ከሆነላችሁ በኋላ ከውጭ ከአሜሪካ ምናምን ከካናዳ የሚታየው ቪዲዮ በወር የምታገኙትን ብር በጣም ያነሳላችሁ ወይም ብድግ ሊያደርግላችሁ ይችላል ማለት ነው ይሄን ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ ፕሊስ ይሄን ቪዲዮ ሰብስክራይብ ላይክ ሼር ኮሜንት ማድረጋችሁን አትርሱ በቀጣይ ቪዲዮ ደግሞ በሌላ የኦንላይን ብር መስሪያ መንገዶችን የማሳያችሁ ይሆናል ማለት ነው እኔ አብራችሁ ነበርኩኝ ባስሊኝ በቻናሉ ደግሞ ባሳብቲው ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው